ሰዎችን ልዩ የሆነ ቀን ነው ምክንያቱ ደግሞ ሁለት ታላላቅ እግዚአብሔር ሰዎች እንደ እግዚአብሔር ፍቃድ በአንድ ቀን ወደዚህ ምድር የመጡበት ወይም የተወለዱበት ቀን ነው መጽሐፍ ቅዱሳችን በኤፌሶን ምዕራፍ 4 ቁጥር 8 ሲናገር እንዲህ ይላል ስለዚህ ወደ ላይ በወጣ ጊዜ መርኩም ማረከ ለሰዎችም ስጦታን ሰጠ ይላል ቁጥር 11 ላይ እነርሱም አንዳንዶች ሐዋርያት ሌሎችም ነቢያት ሌሎችም ወንጌል ሰባኪዎች ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል ነቢያቶች ለሰዎች እንዲሆኑ ለቤተ ክርስቲያን ተሰጡ የእግዚአብሔር ስጦታዎች ናቸው እንደሚታወቀው የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ ደረሰ ላቀው እንዲሁም ውድ ባለቤቱ ነቢይ ሳራ ኢብራሂም ወደዚህ ምድር የመጡበት ቀን ነው Happy birthday to you የሁለቱም ነቢያት በአንድ ቀን መወለድ ደግሞ ቀኑን የተለየ ያደርገዋል እግዚአብሔር በእነዚህ ሁለት ነቢያት አልፎ በሽተኞችን ፈውሷል ማህፀናቸው ለተዘጋ ልጆችን ሰጥቷል ቀንበር ተሰብሯል የሳቱ ተመልሰዋል ብዙዎች ካጋንንት ስራት ነፃ ወጥተዋል እንዲሁም ብዙ ሺህ ነፍሳት በእጆቻቸው ጌታን ተቀብለዋል ስለዚህ ዛሬ ለኛ እጅግ ልዩና ድንቅ የሆነ ቀን ነው የእግዚአብሔርን ሰዎች እንኳን ተወለዳችሁ ማለት ለምትፈልጉ ቅዱሳን አጭር የጽሑፍ መልእክት ለመላክ በስክሪኑ ስር ያሉትን ስልክ ቁጥሮች መጠቀም ትችላላችሁ።